3.2 ሚሊዮን በላይ ችግኞች በአንድ ቀን ጀንበር የችግኝ ተከላ መርሃ ግብር መተከላቸውን የከለላ ወረዳ ግብርና ጽሕፈት ቤት አስታወቀ። በሀገር አቀፍ ደረጃ ነገን ዛሬ እንትከል በሚል መሪ ሀሳብ የአረንጓዴ አሻራ የአንድ ቀን ጀንበር የችግኝ ተከላ መርሃ ግብር እየተካሄደ ሲሆን የከለላ ወረዳም በ026 ጎር ቀበሌ የማስጀመሪያ መርሃ ግብሩን አካሂዷል። የወረዳው ግብርና ጽሕፈት ቤት ኃላፊ አቶ አበበ ይመር እንደገለጹት በተያዘው የክረምት ወቅት 13,370,500 ችግኞችን በወረዳው ውስጥ በሚገኙ 33ቱም የገጠር ቀበሌዎችና 7 ከተሞች ላይ ለመትከል መታቀዱን ተናግረዋል። ከወረዳው ጠቅላላ ቅድም እስካሁን ድረስ 4,525,275 ችግኞችን መትከል ተችሏል። እንዳቶ አበበ ገለጻ ባረንጓዳ አሻራ ለማት መርሃ ግብር በአንድ ቀን ጀንበር 3,173,491 ችግኞችን ለመትከል ታቅዶ 3,295,275 የቆላ ፍራፍሬና የደን ችግኞች ተተክለዋል። የቅዱን 103.8% በመፈጸም 341.2 ሄክታር መሬትን መሸፈን ተችሏል። የችግኝ ተከላ ፕሮግራሙ ተጠናክሮ የሚቀጥል መሆኑን በመግለጽ እቅዱን ለማሳካትና የችግኝ ጽድቀቱን በማሻሻል ተራሮች የገቢ ማስገኛ እንዲሆኑ በትኩረት እንደሚሰራም አቶ አበበ ተናግረዋል። የአረንጓዴ አሻራ ቀን ከተጀመረ 4ኛ ዓመት ነው። ዘንድሮ እንደ ወረዳችን ከፍተኛ የሆነ የህዝብ ንቅናቄ ተፈጥሮ የአረንጓዴ አሻራ ተከላ ቀን ዛሬ አድርገናል። በአጋጣሚ ያደረግነው ዛሬ በሁሉም በ33ቱም የገጠር ቀበሌና በ7ቱ የከተማ ቀበሌዎች በሁሉም ቦታ ተከላ ይካሄዳል። ዛሬ ከ3.2 ሚሊዮን ችግኝ ለመትከል አቅደናል። የዚህ 104% እስካሁን ሰዓት ድረስ ተጠናቋል። ጠዋት ከ12 ሰዓት ጀምሮ ነው ህብረተሰቡ ወደ ተከላ ወጥቶ እንዲሳተፍ ያደረገው። ወደዚህ ቀበሌ ስመጣ ባለፈው ዓመትም መተን ነበረ። ባለፈው ዓመት በጣም ውጤታማ የሆነ የደን ዛፍ ተክለው ጽድቀቱም ከ90% በላይ የሆነበት ቀበሌ ነው። ዘንድሮ ደግሞ ተራሮችን ለምንድን ነው የሀብት ምንጭ ማናደርጋቸው በማለት ይህን የምታዩትን ተራራ ለ17 ወጣቶች አንድ ሴት አለችበት፣ 16 ወንድ አንድ ሴት እና ለ17 ወጣቶች የስራ እድል የተፈጠረበትና እዚህ ላይ ደን ብቻም ሳይሆን እነ ደንም የሚያገለግል የፍራፍሬ ችግኝ ጭምር ተገዝቶ ተደራጅተው ተከላ የተካሄደበት ነው የሚሆነው። በቀጣይ እንግዲህ እኒህ ወጣቶች ከዚህ ከተራራ አፈሩን መጠበቅ ብቻም ሳይሆን ገቢ አግኝተው ኑሯቸውን የሚያሻሽሉበትና ሀብት ምንጭ የሚያደርጉበት ሁኔታ ይፈጠራል ማለት ነው። ይህንን መሰረት አድርገን እንግዲህ ከባለፈው ዓመት ዘንድሮ አሳተናል። በቀጣይ ተራሮቻችንን እንደዚሁ ሀብት ምንጭ እያደረግን እንተክላለን። በዘንድሮ ዓመት ከ6000 በላይ የቆላና የደጋ ፍራፍሬዎች ዛሬ ተተክለዋል። ሌላው የደን ዛፍ ነው። ከዛ ውስጥ ግን ወደ 6500 አካባቢ የማንጎ፣ ብርቱካን፣ አቮካዶ እና ሌሎች የቆላ ፍራፍሬዎችም ጭምር ተተክለው የተጠናቀቁበት ነው። ችግኝ መጀመሪያ መሬት ላይ ከመተከለው በፊት አእምሮ ላይ መተከል አለበት፣ አስተሳሰብ ላይ መሰራት አለበት። ስለዚህ መጀመሪያ ከስራው ጀምሮ አካባቢው ማህበረሰብ ጋር በከፍተኛ መግባባት፣ በከፍተኛ እልህና ቁጭት ነው የአካባቢው ማህበረሰብ የሰራው። የአካባቢው ማህበረሰብ ይሄ ቦታው የማህበረሰቡ ቦታ ነው፣ ለልጆቻችን የስራ እድል መፍጠሪያ ይሆናል ብሎ ፈቅዶ ያለምንም ቅሬታ ነው ይሄን የሰጠው። ይሄ ብቻ አይደለም፣ በጣም የሚገርመው የ30 ቀን የተፋሰስ ዘመቻው አልጠናቀቅ ብሎ ከ30 ቀን ውጭ በተጨማሪ 10 ቀን ሰርተዋል ይሄንን ስራ ለማጠናቀቅ። ስለዚህ ማህበረሰቡ በከፍተኛ ሁኔታ መልማት አለበት የሚል አስተሳሰብ ስለያዘ አንዱ ከአስተሳሰብ አንጻር የተሰራ ስራ ማለት ነው። ሁለተኛ ከአስተሳሰብ አንጻር ይሄ ከተሰራ ይሄ ችግኝ ዛሬ ከተተከለ በኋላ በአጋጣሚ እኛ ጋር ዝናብ እየጣለ ነው። ዝናብ ካልጣለ ውሃ የማጠጣት ስራ መሰራት አለበት ማለት ነው እንዲጸርቅ። ከዛ በመቀጠል የመኮትኮት የመንከባከብ እና ከተለያዩ ተባዮችና በሽታዎች እየተከታተሉ የመንከባከብ ስራ ይሰራል ማለት ነው። ይህን ደግሞ ለማድረግ ባለሙያውም እዚህ የተደራጁ ባለሙያዎች ቁርጠኞች ናቸው። በቀጣይ ባለሙያዎችም የተለያዩ ስልጠናዎች እየሰጠን ጽድቀቱ እንዲጨምርና ምርታማነቱ የበለጠ እንዲያድግ እንሰራለን ማለት ነው። በቀጣይም የምናደርገው እንግዲህ የደን ዛፍ ብቻም ሳይሆን እሱም የራሱ ፐርፐዝ አለው፣ ግን አብዛኞቻችሁን ተራሮች ለምግብነት የሚያገለግሉ የፍራፍሬ ዛፎችን እናደርጋለን። ይሄ ቦታ በአናቱ ውሃ ይገባል፣ ከላይኛው ተስቦ ውሃ ይገባል። እዚህ ላይ ወጣቶችን እንግዲህ መንግስት በኤችዲፒ በምን ማግዘን እዚህ የውሃ መጠራቀሚያ ሰርተን ተጠቃሚ እናደርጋለን ብለን ያስባል።
በችግኝ ተከላ መርሃ ግብሩ ላይ የተገኙት የወረዳው ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መሐመድ ጋሻው በበኩላቸው ችግኞችን ከመተከል ባለፈ ከእንስሳት ንክኪ ነጻ በማድረግ እንዲጸድቁና ለታለመላቸው ዓላማ እንዲውሉ ሁሉም የህብረተሰብ ክፍል ኃላፊነቱን ሊወጣ እንደሚገባ አሳስበዋል። እንግዲህ በዛሬው ዕለት በሀገራችን የአረንጓዴ አሻራ የችግኝ ተከላ ፕሮግራም ምክንያት በማድረግ እኛም በወረዳችን 026 ጉር ቀበሌ የአረንጓዴ አሻራ ችግኝ ፕሮግራም እየተከናወነ ይገኛል። እንግዲህ በወረዳችን ከ3.2 ሚሊዮን በላይ የሚሆን ችግኝ በየአይነቱ የተለያየ ችግኝ አይነት እየተተከለ ያለበት ሁኔታ ነው አሁን ያለው። በሁሉም የወረዳችን ቀበሌዎች ችግኝ እየተተከለ ያለበት ሁኔታ ነው ያለው። እንግዲህ ከተከላ የዚህ አረንጓዴ አሻራ መርሃ ግብር በዋናነት አላማው አንዱ ያካባቢን የአየር ንብረት በማስተካከል ያካባቢው ምርታማነት የመጨመር እና አካባቢው ለመኖርያ ምቹ እንዲሆን የማድረግ አላማ ግብ አድርጎ እየተንቀሳቀሰ ያለ ነው። ይሄ እንግዲህ በተከታታይ በየአመቱ እየተሰራ ያለ በዛ አመት ደግሞ ላቅ ባለ በህዝብ ንቅናቄ ጭምር እየተሰራ ያለበት ሁኔታ ነው ያለው ማለት ነው። እንግዲህ በዚህ በችግኝ ተከላው ውስጥ እየተከናወነ ያለው ለምግብነት ጭምር የሚያገለግሉ ፍራፍሬ ችግኞች ጭምር እየተተከለ ያለበት ሁኔታ ነው ያለው። እንግዲህ ማህበረሰቡ መትከል ብቻም ሳይሆን የተተከለው ችግኝ ጸድቆ ተንከባክቦ የምርቱ ተጠቃሚ መሆን መቻል አለበት። ለዚህ ደግሞ ማህበረሰቡ አጠቃላይ እየተተከለ ያለው በተፋሰሱ ስለሆነ የተፋሰስ ኮሚቴዎች የተፋሰሱ ማህበረሰብ በየጊዜው ተግባሩን እየገመገሙ ይሄን ተግባር ማስቀጠል ይተበቅባቸዋል። ዛሬ ላይ እየተተከለው ችግኝ ማህበረሰቡ ካልተበቀውና ካልተንከባከቡ ውጤታማ ላይ ሆን ይችላል ማለት ነው። ውጤት እንዳመጣ መትከል ብቻ ሳይሆን መንከባከብ፣ የአረምን በወቅቱ ማረም፣ የመኮትኮት የመጠበቅና በወቅቱ ውሃ የማጠጣት ስራ መስራት መቻል አለበት። ይሄ የተጀመሩ ልምዶች ስላሉ ይሄን ይዞ ማህበረሰባችን ይሰራል። ከዚህ በተጨማሪ ተራሮች አሁን እነዛ አትክልቶች በመተከላቸው ለወጣቱ የስራ እድል የሚፈጥሩበትና ወጣቱ የስራ እድል ተጠቃሚ የሚሆንበትን እድል ስለሚፈጥሩ ወጣቶችን እያበረታቱ የበለጠ እያጠነከሩ የምርታማነቱና የምርቱ ተጠቃሚ እንዲሆኑ ማድረግ ይጠበቃል ከማህበረሰቡ። ይህን አጠቃላይ ወረዳውም በየጊዜው እያየ እየደገፈ እየገመገመ ተግባር ውጤታማ እንዲሆን የሚመራ መሆኑን ነው መግለጽ የምፈልገው።